ሰላም ጤና ይስጥልኝ የማቤት ሰዎች እንደምን አላችሁ? ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት በጣም የሚጣፍጥ እጅ የሚያስቆረጥም የጾም ቀይ ወጥ አሰራር ነው ይዤላችሁ የመጣሁት። አብረን ወደ አሰራሩ እንሄዳለን። በጣም ቀላል አሰራር ነው። ሁላችሁ ሞክሩት ላለሁኝ ተወዱታላችሁ። ወደ አሰራሩ እንሄዳለን። እዚህ ጋር ድስት ጥጃለሁኝ። ሽንኩርት ከትፍ ያለሁኝ። እናንተ እንደ ቤተሰባችሁ መጠን መጠቀም ትችላላችሁ። እዚህ ጋር ሁለት ራስ ሽንኩርት ከትፌ እንደዚህ አቁላላለሁኝ ማለት ነው። የራሱን ውሃ እንዲህ እስኪመጥልኝ ድረስ በራሱ ውሃ እንደዚህ አቁላላለሁኝ። እንደዚህ የራሱን ውሃ በደንብ ከጨረሰ በኋላ ዘይት ጨምራለሁኝ ማለት ነው። ዘይት አላበዛም፣ የተወሰነ ዘይት ጨምራለሁኝ። የኛ የአበሻ ምግብ መጠን እንደ ራሳችሁ ፍላጎት ስለሆነ ይህን ያህል መጠን አላላችሁም። እንደ ቤተሰባችሁ መጠን መጠቀም ትችላላችሁ ማለት ነው። ሽንኩርቴ እንደዚህ በዘይት በደንብ ጠብሰዋለሁኝ ማለት ነው። በጣም ቀላል አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ወጥንም የሚያጣፍጠው እሳት ነው ላለውኝና እሳታችሁን ቀንሱ። በጣም እሳት አታብዙበት። ቀስ እያላችሁ ሚዲየም ላይ አድርጋችሁ ብታቁላሉት ቆንጆ ይሆንላችኋል ማለት ነው። እንዲሁም አንድ ራስ ቲማቲም ከትፍ ያለሁኝ። ቲማቲም እንደዚህ ጨምራለሁኝ። አብሬ ከሽንኩርቱ ጋር እጠብሰዋለሁ ማለት ነው ቲማቲሜን። እሳታችሁን ቀነስ አድርጋችሁ ቀስ እያላችሁ ካቁላላችሁት ቆንጆ ይሆናል ማለት ነው። ብዙ ጊዜ እሳት አታብዙ ማለት ነው ምግብ ስትሰሩ። ይሄኛው በደንብ እስኪቁላላልኝ ድረስ እዚህ ጋር ከትፌ ያዘጋጀሁት ቶፉ አለኝ ማለት ነው። ቶፉ ያው ውሃ ስለሆነ ሶፍት ላይ አደርገውና ውሃውን ትንሽ እንዲመጥልኝ አደርገዋለሁኝ። ብዙዎቻችሁ ታውቁታላችሁ ይሄንን። እንደዚህ ሶፍት ላይ አደርገዋለሁኝ ማለት ነው። ውሃውን ትንሽ እንዲደረቅ እንዲልልኝ ማለት ነው። እንደዚህ ሶፍት ላይ ካደረግኩት በኋላ እናንተ ያላችሁን ቅመም መጠቀም ትችላላችሁ። እኔ የምጠቀመው ትንሽ ቆንዶ በርበሬ አደርግበታለሁኝ። ማንኛውም ቅመም ይሆናል። እናንተ የምትጠቀሙትን ቤት ያላችሁን ቤት ባፈራው መጠቀም ትችላላችሁ። ትንሽ ቆንዶ በርበሬ እና ትንሽ የአትክልት ቅመም አደርግበታለሁኝ። እንደዚህ አድርጌ ለተወሰነ ደቂቃ አቆየዋለሁ ማለት ነው። ከዛ ከጎን ያው ሽንኩርቴን እያቁላላሁኝ ነው። እንደዚህ ጥብስ ካለልኝ በኋላ ያው በርበሬ ጨምራለሁኝ ማለት ነው። ሁለት የሾርባ ማንኪያ ወይም ሁለት ከግማሽ ተጠቅሜ ያለሁኝ። እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ ማለት ነው። ከለሩን እያያችሁ ያው መጨመር ትችላላችሁ። ትንሽ እጨምርበታለሁኝ ማለት ነው። ከዛ ውሃ ጠብ እያደረግን በደንብ ማቁላላት ማለት ነው። እሳታችንን ቀንሰን ቀስ እያለን ውሃ ከጎን ሙቋጥደን ጠብ ጠብ እያደረግን እናቁላለዋለን ማለት ነው። በጣም እጅግ በጣም ነው የሚጣፍጠው። ሁላችሁም ሞክሩት። እኔ በጣም ወድጀዋለሁኝ። እናንተም ተወዱታላችሁ ብዬ ተስፋ አደርጋለሁኝ። እንደዚህ እያደረግን ውሃ ጠብ ጠብ እያደረግን እናቁላለዋለን ማለት ነው ቁሌታችንን። እዚህ ጋር ትንሽ ጥቁር ቅመም እና ኮረሪማ ጨምሬያለሁኝ። እንዲሁም ነጭ ሽንኩርት አንድ ላይ አድርጌ በደንብ ትንሽ ኮረሪማ እንዲሁም ትንሽ ጥቁር ቅመም እንዲሁም ነጭ ሽንኩርት አድርጌ በደንብ ያው ውሃ ጠብ እያደረኩኝ አቁላለዋለሁ ማለት ነው። ሌላ ምንም ቅመም አልጠቀምም።
እናንተ ያላችሁን ቀመም መጠቀም ትችላላችሁ። ድምነት ሽንኩርት አድርግበታለሁ። ቁሌታችን በደንብ እስኪቁላላ ድረስ እዚህ ጋር ዘይት በመጥበሻ አድርጌያለሁኝ ማለት ነው። ቶፎአችንን እንጠብሰዋለን። እዚህ ጋር ዘይት አድርጌያለሁኝ። ዘይታችን ከጋለልን በኋላ ቶፎአችንን እንጠብሳለን ማለት ነው። ቪዲዮ እንዳይረዝምባችሁ ያው ለማሳጠር ሞክሬያለሁ። ግን እንደዚህ በስቴፕ ከተሰራችሁት በጣም ቆንጆ ሪዛልት ታገኛላችሁ ማለት ነው። እንደዚህ ያደረግን የገለባበጥን በደንብ እንጠብሰዋለን ማለት ነው፣ ብራውን ከለር እስኪመጣልን ድረስ። ይሁን እንደምትመለከቱት ጆኑ እየበሰለልኝ ነው። እናንተም እየገለባበጣችሁ ብራውን ከለር እስኪሆንላችሁ ድረስ እንደዚህ አድርጋችሁ ራሱ ሰላጣ ላይ መጠቀም ትችላላችሁ። እንዲሁም እንደዚህ በቀይ ወጥ መልክ መስራት ትችላላችሁ ማለት ነው። ቶፉ በብዙ መልክ ይሰራል። ይሁን እንደምታዩት ቁሌቴ በደንብ ተቁላልቷል፣ ቆንጆ ሆኖልኛል። ያው ውሃ ድርቅ እንዳይለባችሁ ትንሽ ውሃ አድርጋችሁ ለስለስ ስትበሉት እንጀራ ላይ ራስ እንዲህ ማለት ነው። ይሄው እንደምፈልገው ሆኖልኛል ማለት ነው። ቆንጆ ሆኗል። ስለዚህ አሁን የጠበስኩትን ቶፉ እጨምራለሁ ማለት ነው። ከዚህ በኋላ ብዙ ማማሰል አያስፈልግም፣ ውሃ ምንም አንጨምርም። እንደዚሁ እንዳለ እሳታችንን እናጠፋና ለተወሰነ ደቂቃ በራሱ ሙቀት እንዲበስል እናደርገዋለን። የበሰለ ስለሆነ ብዙም አላማስለውም። እንደዚህ ገልበጥ ገልበጥ አድርጋለሁ ማለት ነው። እንደምትመለከቱት በጣም ይጣፍጣል። በጣም ቆንጆ የሆነ ነገር ነው። ሁለት ፕሮቲን ነው ቶፉ። ፕሮቲን ስለሆነ ብትጠቀሙት ቆንጆ ነው እላለሁ። ያው እንደምታዩት ቆንጆ ሆኖ ልኛል። እሳቴን አጠፋለሁ። ከዛ ወደ ምግብ ለገበታ አቀርበዋለሁ ማለት ነው። ይሄው እንደምትመለከቱት እንደዚህ አቅርቤዋለሁ። ለቤቴ አዲስ ሆናችሁ ሰብስክራይብ ምልክት በማድረግ ቤተሰብ ሁኑ። ላይክ፣ ኮሜንት፣ ሼር እንዳስረሱ። በቀጣይ ቪዲዮ እስክንገናኝ አመሰግናለሁ።